ማይክሮፎን ሚዲያ ኢዩ ጤና ይስጥልኝ። እንደምን ዋላችሁ? እንደምን አደራችሁ? ሰላም ሰላም፣ በመላው ዓለም ላይ ያላችሁ አድማጮቻችን ሰላም ለእናንተ ይሁን። ይህ ማይክሮፎን ሚዲያ ነው። ለማይክሮፎን ሚዲያ አዳዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እያልን የሁል ጊዜ አድማጮች የቤተሰባችን አካል ሆናችሁ እንድትቀጥሉ እናሳስባለን። ለዛሬ ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ እና ሼር ማድረግ አትርሱ እንላችኋለን አድማጮቻችን። እንግዲህ ዛሬ አንድ ትልቅ ፕሮግራም ይዘንላችሁ መጥተናል። ይህ ፕሮግራምም አብይ አህመድንና አማራ መንግስትን እና የአማራ ኤሊትን ያሳበደ የአሜሪካ ጥብቅ ማስጠንቀቂያ አለ። ይህንን ማስጠንቀቂያም ስለ ወልቃይት የሚደርሰው ያለውን ግፍ በሚመለከት ነው። ይህንን ወደ እናንተ እናደርሳለን። ወልቃይት ስንል ደግሞ ምዕራብ ትግራይ ነው። እንደምታውቁት ምዕራብ ትግራይ አማራ ስር ከሆነ ያው አንድ ሁለት ዓመት ሊሆነው ነው። አሁን በሁለት ዓመት ውስጥ ምን ያህል ግፍና መከራ እንደደረሰ ብዙ ሰብአዊ መብት ተከራካሪ ድርጅቶች ሲያወጡ መግለጫ ሲያወጡ ሪፖርት ሲያወጡ ጄኖሳይድ እና ኤትኒክ ክለንዚንግ ተፈጽመዋል ተብለዋል። እስቲ አሁን ወደ አዘጋጀነው የአሜሪካ መንግስት መግለጫ እንውሰዳችሁ አድማጮቻችን። አሜሪካ በምዕራብ ትግራይ በትግራይ ተወላጆች ላይ ተፈጸመ የተባለውን ብሔርን መሰረት ያደረገ ጭካኔ ድርጊት በእጅጉ እንደሚያሳስባት ገልጻለች። አሜሪካ ይህንን የገለጸችው ሁለት ሰብአዊ መብት ተሟጋች ድርጅቶች አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በአካባቢው ተፈጽመዋል ባሉት ግድያ እና ሌሎችም ሰብአዊ መብት ጥሰቶች ላይ በጥምረት ሪፖርት ካወጡ በኋላ ነው። በተለይ ድርጊቱ ዘር ማጽዳት ተብለው የሚፈረጁ ሆነው መገኘታቸው አሜሪካ እጅጉን እንደሚያሳስባት የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመልክተዋል። የመብት ተሟጋች ድርጅቶቹ በዚህ ሳምንት መጀመሪያ ላይ ባወጡት ሪፖርት ከ17 ወራት በፊት ከተቀሰቀሰው ጦርነት ጀምሮ የአማራ ኃይሎች በተቆጣጠሯቸው በሁለቱ ክልሎች ይገባኛል በሚያነሱባቸው አካባቢዎች የአማራ ኃይሎች በትግራይ ተወላጆች ላይ የዘር ማጽዳት ዘመቻ ከፍተዋል ሲል ይከሳል። ክሶቹ ህገወጥ ግድያ፣ ጅምላ እስርና በኃይል ማፈናቀል ይገኙበታል። የሰብአዊ መብት ድርጅቶቹ የፌዴራል መንግስት ይህ ድርጊት እንዲፈጸም ፈቅደዋል አሊያም በተባሉት ወንጀሎች ላይ ተሳትፈዋል ብለዋል አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች። የአሜሪካ የውጭ ጉዳይ መስሪያ ቤት ወደ አሜሪካ እንመልሳችሁና የአሜሪካ የውጭ ጉዳይ መስሪያ ቤት አርብ ዕለት ባወጣው መግለጫ በሺዎች የሚቆጠሩ የትግራይ ተወላጆች ምዕራብ ትግራይ ውስጥ ለህይወት አስጊ በሆነ ሁኔታ ታስረው የሚገኙ መሆናቸውን መግለጹ ትኩረታቸውን እንደሳበው የገለጹት የመስሪያ ቤቱ ቃል አቀባይ ኔድ ፕራይዝ የቀሩ እስረኞች እንዲፈቱና ዓለም አቀፍ ክትትል እንዲደረግ ባለስልጣኑን ፍቃድ እንዲሰጥ ጠይቀዋል። ይህ ሁሉ ኮንሰንትሬሽን ካምፕ ውስጥ አስገብቶ በረሃብና በዱላ እያሰቃዩ የሚያኖሯቸው ያሉትን የዓለም አቀፍ ክትትል እንዲኖራቸው ይፈቀድላቸው ነው የሚል ያለው የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ባለፈው ወር በመንግስት እና በትግራይ ኃይሎች መካከል የተደረገውን የሰብአዊ እርቅ ስምምነት መቀበሏን የገለጸችው አሜሪካ በጦርነት የሚሳተፉ አካላት ጦርነት እንዲያቆሙ እና ግጭት በድርድር እንዲፈቱ አሳስባ ነበር። እርቁን ተከትሎም የሚካሄደው ውጊያ በከፍተኛ ደረጃ እየቀነሰ ቢመጣም ሁለቱም ወገኖች በትግራይ አስቸኳይ እርዳታ የሚያስፈልጋቸውን በሚሊዮኖች የሚቆጠሩ ሰዎች እርዳታ ለማድረስ የሚደረገውን ጉዞ በመገደብ እርስ በእርስ በመወነጃጀል ላይ ናቸው ይላል ሪፖርቱ። አድማጮቼ ግን ይሄ እርስ በርስ መወነጃጀል የሚለውን ያው የተነገረውን ነው የሚጠቅስ ያለው እንጂ የትግራይ መንግስት ህዝቡ በረሃብ እያለቀ እያለ የፈለጋችሁትን ትብብር እናደርጋለን ነው የሚለው ያለው። የዓለም ምግብ ድርጅትም ምንድን ነው የሚለው ያለው ሁሉንም ነገር ምግብ አዘጋጅቼ 2600 ሜትሪክ ቶን እርዳታ አዘጋጅቼ ሰመራ ውስጥ ቆሜያለሁ። ይህንን ግን ወደ ትግራይ እንዳልወስደው ይለፍ ስላልተሰጠኝ ነው እያለ ነው ያለ። ምክንያቱም ይለፍ የሚፈልገው ለምንድን ነው? እርዳታውን ጭነው ለሚሄዱ መኪኖች የአፋር መንግስት በሚቆጣጠርበት አካባቢ ምንም መሰናክል እንዳይደርስባቸው ጓሄድ ማለት አለበት። አልበለዚያ ጉዞ እንደጀመሩ በመሀል ደግሞ አንድ ሁለት ሚሊሻዎችን ልኮ ተኩስ ይከፍታል። ከዛ በኋላ ውጊያ ተከፍቶ አልተመለሱ ይባላል። እንደዛ መባል ስለሰለቸው የዓለም ምግብ ድርጅት ይለፍ ስጡኝ
የትግራይ መንግስትም ይለፍ ይሰጠኝ ብለዋል። የትግራይ መንግስት እኛ እልል እያልን ነው የምንቀበል፣ የፈለከውን ቦታ ድረስ አጅበንም ቢሆን እናደርሰሃለን እያለ ነው ያለው። የኢትዮጵያ መንግስት ግን ኢትዮጵያ መንግስት አንድ ጊዜ ያለው እርዳታ ካለ አትሄድ አላልነውም ይላል፣ ያውቃል። ዓለም ምግብ ድርጅት የአፋርን መንግስት ይለፍ ሳይሰጠውም እንደማይሄድ ያውቃል። ግን ለአፋር መንግስት ስጠውና ይለፉ ቢል ልክ የዛሬ አንድ ሳምንት ወይ 10 ቀን ይሆናል 20 መኪና እርዳታ የጫኑትን ይለፍ ስለሰጡ ያለምንም ችግር መቀሌ ደርሰዋል። አንድ ቤንዚን የጫነ ሌሎች ደግሞ እርዳታ እህል የጫኑ ማለት ነው። እንደዛ ቢያደርጉ ግን አሁን ምንድን ነው የሚያደርገው ያለ አብይ አህመድ? ይሄንን ነገር ታሪቅ ያለው ቃሌን እጠብቃለሁኝ፣ የትግራይ ህዝብ ህዝቤ ነው፣ እርዳታ እንዲደርስለት እንፈልጋለን፣ መድኃኒት እንዲደርስለት እንፈልጋለን። ብዙ ተበድለዋል፣ መብራት የለውም፣ ውሃ የለውም። ሰምታችሁታል፣ እዛ ተወካዮች ምክር ቤት ቀርቦ የሰጠውን ቃሉ ማለት ነው። ግን አሁን ይሄ ሁሉ የሚለው ያለው አብይ አህመድ ለምን እንደሆነ እኛ አውቀነዋል። ውጊያውን አቁም ያለሁ ብሎ የትግራይ ሰራዊትም እሺ እኛም አቁመናል እንዲል፣ ከዛ በኋላ ደግሞ የኦሮሚያ ነጻነት ግንባር አርሚ ለመደምሰስ ነው ተዘጋጅቶ ያለ የሌለ ኃይሉን የክልሎቹንም ሁሉ ሰብስቦ እየተዋጋ ያለው። ግን ህዝብን ያቀፈው ከህዝብ ጋር ለህዝብ የሚሰራ ሰራዊት ስለሆነ የኦሮሞ ነጻነት አርሚ በቀላሉ የሚሸነፍ ሆኖ አላገኙትም። እንዳውም በሄደበት አካባቢ ሪፐብሊካን ጋርዶቹ ሳይቀር ከጥቅም ውጭ እያደረጋቸው እንደሆነ ነው የሚታወቀው። አሁን እንደ ድሮ አይደለም። የኦሮሞ ነጻነት ግንባር አርሚ ከፍተኛ የሆነ ልምድና ከፍተኛ ትጥቅ ያለው ከሁሉ በላይ ደግሞ ከህዝቡ ጋር ያለ ሰራዊት ስለሆነ ከህዝቡ ጋር ያለ ሰራዊት አይሸነፍ። ይደብቅሃል፣ ያበላሃል፣ ያጠጣሃል፣ ጠላት እየመጣ ነው ብሎ ይነግርሃል። ስለዚህ መድከሙ ነው እንጂ የሚሸነፍለት አይደለም። ትግራይም እኮ እንደዛ አስበው ነው የነበሩት። 7 ሚሊዮን ነች የትግራይ ህዝብ፣ እኛ 7 ሚሊዮንም ቢሆን ህዝብ አዝምተን እንጨርሳቸዋለን ብለው ነበር የመጡ። ግን ምን ሆኖ እንደተመለሰ ከትግራይ ታውቁታላችሁ አድማጮች። ይህንና እያልኩ እንግዲህ ሁልጊዜ አድማጮች እንድትሆኑ እየጋበዝኩኝ እንደዚሁ አዳዲስ ትኩስ የሆኑ ዜናዎችን አገራችንን የሚመለከት ስናገኝ ወደ እናንተ እናመጣለን። ትግርኛ የምትችሉትም በትግርኛ ሪፖርት እናደርጋለን እያለን እዚህ እያለን ሳናጠናቀቅ ግን የኦሮሞ ነጻነት ግንባር ላይ ከፍተኛ የሆነ ዘመቻ ላልሰማችሁ፣ አሁን ኦሮሚያ እንዳለ ሙሉ ለሙሉ በኢትዮጵያ ሰራዊት፣ በኦሮሚያ ክልል ልዩ ኃይል፣ በኦሮሚያ ምልሻ፣ በሶማሌ ክልል ልዩ ኃይሎች፣ ደቡብ ህዝቦች የነበረው ደግሞ አሁን ክልል የሆነው አዲሱ ክልል ሲዳማ የነሱ ልዩ ኃይሎችም ተቀላቅለው፣ ሌሎቹ ደግሞ አማራ ወደ ክልሉ የኦሮሚያ ነጻነት አርሚ እንዳይጠጋ እንዲጠብቅ፣ የቤንሻንጉል ጉሙዝም እንደዛ አካባቢውን እንዲጠብቅ፣ የአፋር ክልልም እንደዛ ተነግሯቸዋል። አብይ አህመድ ፈልጎ ያለው ሙሉ ለሙሉ በሱዳንም በደቡብ ሱዳንም በኬንያም ሁሉ በሩን ዘግቼ የኦሮሞ ነጻነት አርሚ እደመስሳለሁ ብሎ እንደዘመተ ብዙ ፓብሊክ አላደረገውም። ምክንያቱም አሁን ያልጠበቀው ነገር ነው የሚጠብቀው ያለው። ድሮ የኦሮሞ ነጻነት ግንባር አርሚ ትንሽ ህዝብ ነው የነበረው። አሁን ግን ሰሜን ሸዋ ድረስ ከትግራይ ሰራዊት ጋር ሆኖ እንደተዋጋ ብዙ የልምድ ልውውጥም አድርገዋል። ከፍተኛ የጦር መሳሪያም ታጥቀዋል። አሁን የኦሮሞ ህዝብም በከፍተኛ ደረጃ እየደገፈው ነው ያለው። ብዙ የኦሮሚያ ልዩ ኃይሎች አሁን እጃቸው ወደ ኦሮሞ ነጻነት ግንባር አርሚ እየሰጡ ነው። ኦሮሞ የሆኑት የኢትዮጵያ መከላከያ ውስጥ ያሉትንም ወደ ኦሮሞ ነጻነት ግንባር አርሚ እየገቡ ነው ያሉት። ምክንያቱም ይሄ ሁሉ የሚሆነው ያለው ሌላ ጊዜ በዝርዝር እናመጣላችኋለን። ግን ፋኖ ምንድን ነው የሚሉት ያሉት የእኛ ክልል ሙሉ ሸዋ፣ አርሲ፣ ሌላውንም ከነገሌ ቦረና ውጪ የኦሮሞ መሬት የሚባል ነገር የለም። አዲስ አበባ ፊንፊኔ ተብሎ መጠራት ጭራሽ እንኳን ሊወስዱት ይቅርና ሊጠራም አይገባም እያሉ እየተናገሩ ስለሆነ ጊዜው ስላልሆነ ማለት ጊዜ ስላልሆነ የምትለዋን ምንድነች? የትግራይን ሰራዊት እስክንደመስስ ነው። ተስፈኞች አይደሉም ነው እንጂ በኋላ ሂሳብ ውስጥ እናወራርዳለን እያሉ ነው ያሉት። ይህንን የሰማው የኦሮሞ ወጣት ደግሞ እኛ እንደ ድሮ እንዳይመስላችሁ የዛሬ 100 ምናምን ዓመት አያቶቻችሁ አስገብረውን ሊሆን ይችላሉ። አሁን ግን ከፈለግን እናንተንም እናስገብራለን፣ ካስፈለገ የኦሮሞ ጠላት ኦሮሞን ኦሮሞ መግደል የለበትም ብለው ነው አሁን ወደ ኦሮሞ ነጻነት ግንባር አርሚ የሚሄዱት ያሉት። ይህንን ግን በዝርዝር ሌላ ጊዜ እናመጣላችኋለን። ለአሁን ግን እዚህ ይበቃናል። በሚቀጥለው እስክንመጣ ድረስ እናንተም የማይክሮፎን ሚዲያ ደግመን ተከታታይ እንድትሆኑ በትግርኛም በአማርኛም ሪፖርት ለማድረግ
ተዘጋጅተናል እያልን ለአሁኑ እዚህ እናበቃለን። እስከሚቀጥለው ጊዜ ድረስ እንግዲህ ሰላም አድማጮቻችን፣ ደህና ዋሉ፣ ደህና አደሩ፣ ቻው።